በኃይሊ ድሌቱን ከፈጽሙ አቅድም በኃይል ፍላጎታቸው ለመፈጸም ቢለውም ወስኖ የሚንቀሳቀሱ ስለዚህ አስቀድሞ ወስኖ ተንቀሳቅሷል። ተገበረ ጸዓት ተገበረውን የደረገ ጥረት ቢደረግም ክተርፍ ዝበለ ልዕድል ኣይነበረን የሚቀርበት እድል ኣነበረ እና ዝካየድ ዘሎ ጦርነቱ እየተካየደ ያለው ብናይ ኢሳያስ መንግስትን ኢሳያስ መንግስት ጦርነቱ እየተካየደ ያለው በኢሳያስ መንግስትና አድምጡ በደንብ አድርጋችሁ እዚህ ጋር ናይ አምሓራ ልሂቃንን የአማራ ሊቃን የተቀናጀ በኢሳያስና በአማራ ሊቃን የተቀናጀ አጂዮም ዘካይድ ወዘሎ ኩላት ቀናቸው ነው የሚያካሂዱት። ናይ አምሓራ ሊቃን የአማራ ሊቃን ኢሳያስ ግንባር ፈጢሮም ኢሳያስ ግንባር ፈጥረው ደገውን ክረኽቦ ዝኽእሉ ሓገዝ ኣተኣኻኺ ከውጭም የሚያገኙትን እርዳታ በማሰባሰብ ዮም ወዘሎ ነው እያካሂዱት ያለ ጦርነቱ ሳቶም ተዳሊና ኢና ንሱ ተዘጋጅተዋል። አሁን ሂዝና አለና ሙሉ አቅም አለን። ህዝብ ራይ ክንንበርከ ሂና ይለው መብዛ አምሩ ህዝብ እናንበረክ አለን ብለው ነው የተንቀሳቀሱ ነው የሚለው። ዝጀመሩ ሁናት እዩ የጀመሩ ጦርነት ነው እዚህ እንታይ ማለት እዩ። ይሄ ምን ማለት ነው? በእንግራችን ላይ ዶሮ ትጮኋለች። በጌታቸው ረዳ ቃለ መጠይቅ ላይ አህያ ይጮህ ነበር። አሁን ደግሞ እዚህ ዶሮ እየጮች ነው። ይሄ ምን ማለት ነው ይላል። ሀራ ልሂቃን የአማራ ልሂቃኖች ኢህወደግ ስልጣን ብሔራዊ ፌደራላዊ ስርዓት ሕብረ ብሔራዊ ፌደራላዊ ስርዓት ኣብ ኢትዮጵያ መመስራትን እቲ ብሃፄ ምኒልክ ዝተጀሚሩ ኣብቱ ዝነበረ የአማራ ሊቃኖችን ይሄ በኢትዮጵያ ውስጥ የተመሰረተው ፌደራዊ ስርዓት እንደማይቀበሉት እንደማይደግፉት፣ ምክንያቱም በአፄ ምኒልክ የተጀመረው አህዳዊ ስርዓት ይላል የፈረደበት አማራ አህዳዊ ስርዓት ይጠፍእ ከምዘሎ ይርዩ ስለዝነበሩ አህዳዊ ስርዓት እየጠፋ ያዩ ስለነበረ ያኔ እንግዲህ ህወሓት ስልጣን ገብቶ እንግዲህ እውነት የፌደራል ስርዓት ተመስርቶ ነበር። ያው እሱ ለእናንተ ተዋለው ቀጥለ ጀነራል ጻድቃን እዚ ንምቅን ዘይብሉ ፈተነታት ነዊሕ ጊዜ የካሂዱ ነይሮም እዮም። ይህን ለማጥፋት ወይም ደሞ ይሄን ለማቀልበስ ለረጅም ጊዜ እንቅስቃሴ ያደርጉ ነበር። እዚ ፈተነኦም እዚ እናቀፀለ ነዊሕ ይሄ ፈተናቸው እየቀጠለ ነዊሕ ጊዜ እናሰርሕሉ ረጅም ጊዜ የሰሩበት እዚ ሁለተኛ ጊዜ ደሞ ወሰከ ምሕነን ምፍዳይ እዚህ የተፈጠረውን ችግር ብድር ለመመለስ ወይም ደግሞ ቂማቸው ለመበቀል እናተዳለው ፀኒሖም ጋ ጠበቁ። አብይ አሕመድ ምስ መፀ ጊዜ ጠበቁ። አብይ አሕመድ ሲመጣ ጊዜ ናመጣሉ ብሓደ ተሰማሚዖም ብአንዴ ተስማሙ። ናይ አምሓራ ልሂቃን የአማራ ሊቃኖች ዋና ጸላኢ ዋና ጠላቶች ህብረ ብሔራዊ ፌደራሊዝም ዘምጡ ዘሎ የአማራ ሊቃኖች ዋናው የህብረ ብሔራዊ እያመጣ ያለው የፌዴራሊዝም ናይ ትግራይ ፖለቲካ ተሓሳስባን የትግራይ ፖለቲካ አስተሳሰብ ነው አሉ የአማራ ሊቃኖች። አማራ የፈረደበት ናብዙ ግልጋሎት እዚ ክመፅእ ነይሩ ወደዚ ግሎት መምጣት ነበረበት። አምሓራ ድሌት ኣብ ግምት ብምእታው የአማራ ፍላጎትን በግምት በማስገባት ወይ አማራ ቀጥል አማራ ማራ ብሎ ሊሞት ገና ይቀጥላል። እዚ ንምምፃእ ይሄ ለማምጣት ናይ ዕራብ ናይ ቀይሕ ባሕሪ ናይ ንግዲ መስመር ሙሉእ ብሙሉእ ኣብ ትሕትናቶም ቁፅር ንኽኣ ዓረቦች የባህርን ወይ ድማ የቃይ ባህር ንግድ ሙሉእ በሙሉ በነሱ ቁፅር ስር እንዲሆን ኢሳያስ ነው እንግዲህ እየደለላ ምግባር ንውሕ ዝበለ ግዜ ናይ ደላላነት ስራሕ ይሰርሕ ስለዝነበረ ለረጅም ግዜ ኢሳያስ ይሄን ደላላነት ይስራ ነበር። ደላላ ነው ይላል ኢሳያስ ንኣብይ ኣሕመድ ምስኣቶም ኣራኺቡ ቅድመ ኣብይ ኣሕመድን ከነሱ ጋር ገናይቶ ቀጥል ጻድቃን ቢሉ እውን ናይ ዓሰብ ፖርት አዕራብ ከምድላዮም ወታደራዊን ሲቪል ፐርፐስ የአሰብ ፖርትን አረቦች እንደፈለጋቸው በወታደራዊ በሁሉም በሲቪልም ክጥቀምሉ ፈቂዶም እንዲጠቆ ፈቀድላቸው። ኣብ ከይደት ስምምዕነቶም እውን ንዞም ናይ ኣምሓራ ልሂቃን ንምሓዝ በዚህ በስምምነታቸው መንገድ ላይ የአማራ ልሂቃኖችን ለመያዝ ኢትዮጵያ ዓባይነት ገለመለ ዝበሃል ነገር ዝም ብሎ ኢትዮጵያ ታላቅ የሚል ነገር ንምቅራብ ንማቅረብ ባሕሪ ሓይሊ ክነቕመልኩም ኢና አራይ እናቆምላችኋለን ለአማራ ነው እንግዲህ አራይ ሰው የንዶ ምን ይሻለዋል። ይቀጥላል ዋይ ተቆነጨን ሰውዬው እንኳን ውሃ እሺ ቀጥል እስቲ ዝብል ዘረባ አልሒሎም የሚል ኢትዮጵያ የሚል ሳሊ እቲ ባሕሪ ሓይሊ ናይ ዓረብ ናይ ንግዲ ምንቅስቃስን ክቋፀርዎ ዝደልዩ ቀይ አረቦች ሊቋጥሩ የፈለጉትን ቀይ ባህር አሁን የሚቋቋመው የኢትዮጵያ ባህር ኃይል ቀጥል ባህርን ዋርዲያ ሆይኑ ዘገልግል ይኸውን ይሄ የሚቋቋመው ባህር ኃይል አለ የእነሱ የአረቦች ንግድ የሚንቀሳቀሱበትን ዋርዲያ ማለት ዘበኛ ነው ዘብ ሆኖ የሚያገለግል ባህር ኃይል ቀጥል እስቲ
ከምዚኦም ዝመሰሉ ናይ ኣምሓራ ልሂቃን ድሌትን እንደነዚህ መሳሰሉ የአማራ ልሂቃን ፍላጎትና ስሜትን አፒል ዝገብሩ ነገራት እውን ሓዋዊሶም ስሜትና ፍላጎትን አብሮ በማደባለቅ እሺ። ስለዚ ኣብ ኢትዮጵያ ኣሃዳዊ ስርዓት መስሪትካ በኢትዮጵያ ታዲያ ኣሃዳዊ ስርዓት መስርተ መንጎ ኢሳያስን ናይ ኣምሓራ ልሂቃንን ዝምድና ኣሃዳዊ ስርዓት መስርተ በኢሳያስና ብኣማራ ልሂቃን ዝምድና መስርተ ፈጢርካ ፈጥራ ናይ ዕራብ ደላላ ኮንካ የዓረብ ደላላ በመሆን ኢሳያስ ዝርከብ ጥቅም እናረከብካ ንምኻድ ከነሱ የሚገኘውን ጥቅም እያገኘ መሄድ ዋና ዕንቅፋት ህዝብ ትግራይ የዚህ ሁሉ ዋና ዕንቅፋት የትግራይ ህዝብ ነው። ስሙት የቢራ ነጋዴ ቀጥል። ስለዚ ሓራ ትፈንት መስሪቶሞ ዝነበሮ ስርዓት ምጥፋ ኣሎ ናይ ኢሳያስ ኣማራ መስቶት የነበረ ስርዓት ማጥፋት ኣለ ኢሳያስ ኣብ ዝሓለፈ ባዕሉ ዝጀመሮ ኩናትን ኩና ጥራሕ ኣይኮነን ኣንፊትዎ ዝነበረ ናይ ዕቤት መንገዲ ኢሳያስ አንደኛ አማራ አቁሞት የነበረ ስርዓት ይላል እንግዲህ ወላችሁ እንግዲህ ጉድኮ ነው። ሁለተኛ ደግሞ ኢሳያስ የጀመረው ጦርነት ደግሞ አስቦት የነበረ የእድገት አቅጣጫ ኢሳያስ ነው ለኤርትራ ማለት ነው ተኮሊፉ ገይሩ ይዝርዮ እንደ ተቋረጠ ወይም ደግሞ በቃ የሆነ ችግር ተፈጠረበት አድርጎ ነው የሚቆጥረው። ተኮለፈ ገይሩ ይዝርዮ ካብ ናይ ባዕሎም ናይ ውሽጢ ናይ ፖለቲካ ኣረኣያን ናይ ፖሊሲ ፀገምን ተፈጠረ ፀገም ችግሩ ከራሳቸው ከፖለቲካ አስተሳሰብ ወይም ደግሞ ከራሳቸው ፖሊሲ ከራሳቸው ከውስጥ የመነጨ መሆኑ ችግር አያምኑም አያውቁም። ዘይኮነስ ናይ ህዝቢ ኤርትራ ጥሜት፣ ናይ ህዝቢ ኤርትራ ስደት፣ ናይ ህዝቢ ኤርትራ ፀገም ብምሉ ብወያነት ተፈጠረ ጌርካ ናይ ምር የትግራይ የኤርትራ ህዝብ ረሃብ የኤርትራ ህዝብ ረሃብ የኤርትራ ችግር የኤርትራ ሁሉ ነገር መነሻው በወያኔ እንደሆነ ነው የሚያምኑት ወይም ደግሞ ለህዝቡ የሚነግሩ። ስለዚህ ሓሲቦሞ ዝነበሩ ካብ ካሊእ እና መጠጥካ ንምዕባይ ሓሲቦ ዝነበረ መንገዲ ወያነ ዝኸለፎም ኣስቦት የነበረ እድገት ከሌላ በመምጠጥ ሀብታም ለመሆን ወይም ደግሞ እድገት ለማድረግ ያሰቡት ሀሳብ ወያኔ እንዳቋረጠባቸው ወያኔ እንቅፋት እንደሆነባቸው ነው የሚያምኑት። ስለዚ ንዚ ከጥፉ ሞት ዝጀመሩ ወግና ያተሓሳስባ ይህን የጀመሩት የማይረባ አስተሳሰብ ይላል። ሱር ክሰድድ ባህገር ዘለዎ ስር እንዲኖረው ምስ ኢሳያስ ተወዲዮም ዘለዉ ናይ ኤርትራ መራሕቲ ምስ ናይ ኣምሓራ ከኢሳያስ ጋር አብሮ ያሉት ኣማሮች ይሄን ኣስቦት የነበረው ክፉ ሓሳብ ይላል። ልሂቃን መራሕቲ ስለተገጣጠመ ኣማራ ልሂቃኖች ጋር ስለተገጣጠመ ይላል ባሕሪ ማዕዶ ዘለዎ ዓራብ ሓገዝቲ ኮይኖም ስለዝመፅሎም እዚኣቶም ከባህር ማዶ ካሉት ጋር ኣጋዥ ሆኖ ስላሰቡት ኩሎም ብሓደ ተሓጋጊዞም ኩሎም ኣብሮ ተጋግዞም ስለዚ ተፈጥሮና ከይቀየርና ስለዚ ተፈጥሮችን ካልቀየር ባህላችን ሳንቀየር ና ከይቀየርና መንነትና ከይቀየርና መንሳ ሳንቀየር ኩናት ክተርፈ ይኽእል እንዲ ጦርነቱ ሊቀር የሚችለው ማለትተካደ ጦርነት ሊቀር የሚችለው ባህላችን ካልቀየር ተፈጥሯችን ካልቀየር ማንነታችን ካልቀየር ጦርነቱ እንግዲህ ጦርነቱ የማንነት ማጥፋት ባህል ማጥፋት በቃ ታሪካችን ማጥፋት ይሄ ነው። ይሄን ካልሆነ በስተቀር ጦርነቱ አይቀርልንም ነበር። እሳቶም መንነቶም ከይቀየሩ እሳቶም ባህጎም ከይቀየሩ ትኩናት ክተርፈ ይኽእል እንዲ እነሱ የሚመኙት እነሱ ፍላጎታቸው ያ ሳይሆን ያ ካልተሳካ ካላደረጉት ያ ጦርነት አይቀርም ነበር። ኩናት እዚ ወያነ ስለዘሎ እዚ ስለዘሎ ወያነ ፀገመ ስለዝፈጠረ ገለ ተገበረ ነገር ይሄ ጦርነት ወያኔ ስላለ ወያኔ ስለሌለ ወያኔ ይሄ ስላደረገ ይሄ ስላደረገ አይደለም። እዚኣቶም ብብሎም ትኩናት ዋና መሰረቱ ህዝቢ ትግራይ ብመንነቱ ምክንያት ብዝሓዞም ፖለቲካዊ ረኣያን ያ አይደለም አለ እንግዲህ ዋናው የጦርነቱ ምክንያት የትግራይ ህዝብ በያዞ ማንነትና በያዞ የፖለቲካ አመለካከት ናይ ዕቤት መንገድን የእድገት አቅጣጫ ዝወሓጠሎም ስለዘይኮነ ሌሎቹ የሚዋጥላቸው ስላልሆነ እኛ እኮ የታገል ራሳችን እንድናስተዳድር ነው። እሺ በዓልትና ጉዳይ በዓልትና ክንውድእ የራሳችን ጉዳይ ራሳችን እንድንፈጽም ነው። ከምዚ አይነት ህገ መንግስታዊ መሰል ቅሚጥና ኢና ዚ እንደዚህ አይነት ህገ መንግስት አስቀምጠናል። ይሄ መብታችን ነው መንግስታዊ መሰልና ይከበረልና ኢና ንብል ዘለና ይሄ መንግስታችን መብታችን ይከበርለው የምንለው ናይ ሻዕብያ ወታደራት ድማ እቶም ቀደም ጭቁንዎም ዝነበሮም ሓሩ ይሄ ይከበርን የምንለው አለ። የሻዕቢያ ወታደሮች ደግሞ ኤርትራኖች ደግሞ አለ ድሮ ሲጨቁናቸው የነበሩ አማራዎች አያቱ
የአማራ ጥላቻ ከደም እንትን የህወሓት ደጋፊውን የህወሓት አሁን ይሄ የአማራ ጥላቻ ከደም ስራቸው ጋር የተያያዘ ነው። አሁን ይሄ ሰውዬ የኢትዮጵያ ጥሩ ተማሪዎች ነበር። አማራ ጠል ነው ህወሓት ሲባል በማስረጃ ነው። ይኸው አዳም ትስሚ ነው እንደ አማራ ልሂቃን ምናምን ነው። ድሮ ሲጨቁኗቸው ሲገዟቸው የነበሩ አማራዎች ሻዕቢያ ነው ይወላቸው። እሺ ቀጥ ስ የጻድቃን ተጠናቸው ሰዓቱም ወጊ ነው። አማራዎች ጋር ወግ ነው። ናቶም መሻርክት ሆይ ነው የእነሱ ጓደኛ ሆነው መስምዓል አንደርጋቸው ጽጌ እናመኸሩ አንደርጋቸው ጽጌ ጋር እየበክ ናይ አምሓራ ልሂቃን ወኪል ዝኾነ መንግስቲ ኣብ ኣዲስ ኣበባ ሒዞም የአማራ ልሂቃን ወይ አማራ ገኘው መከረ የአማራ ልሂቃን ወኪል ነው ኢትዮጵያ ውስጥ ያለው መንግስት ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት የአማራ ወኪል መንግስት ይዘው ህዝብ ትግራይ ንናይ አምሓራ ጭቆና ምእንታን ክመዓራረይ የትግራይ ህዝብ ለአማራ ጭቆና እንዲስተካከል ወይም ደግሞ እንዲደላደል እዮም ሰቁትና ዝውሃጉ ዘሎ ይህን ነው ሊያደርጉን እየታገሉ ያሉት። በአማራ ሊያስጨቁናቸው ትግራይ ትሄ የብሎም ናይ ኢሳያስ ህዝቢ ትግራይ ንናይ አምሓራ ጭቆና ንምምዕርራይ የኢሳያስ ትግል የትግራይ ህዝብን ለአማራ ጭቆና ለማደላደል ለማዘጋጀት ወይ አምሓራ ስና አብይ አሕመድ ብዝገብሮ ስምምዕነት ከአብይ ጋር ባደርገው ስምምነት ንኣታቶም ከም መዓራር ኢሉ እዩ ኩናት ዘካይደ ዘሎ ይሄን ለማስተካከል ነው ጦርነት ያከላለው ኢሳያስ ከመይ ዝውዳእ ዝብል ነገር ክነልዕል ከለና መሰረቱ አምሓራ ልሂቃን ምስለኒ ኮይኑ ንኣና ናይ አምሓራ እነሱ ደግሞ የሚታገሉት የአማራ ምስሌን የሆነው አገልጋዮች ሆነው እኛ ነህ ጭቆና ከመዓራሪው አክ እንደ አምሓራ ኮይኖም እዮም ንኣና ዝጭቁና ዘሎ እኛን እየጨቆኑ ያሉ በአማራ ምት ኮኑ እንደ አማራ ሆኖ ሊጨቁኑ በአማራ ሆኖ ሊያስታድሩ እንደዛ ነው ፍላጎታቸው። ዋይ ጻድቃን አንተስ ጀነራል ነበር ስ ጠጠር ጋዶ እዩ ይሄ ሳህልና ዓመታት ምስኦም ኮይኑ ተዋገ ህዝቢ ትግራይ ሳህል ላይ ለዘመናት ከእነሱ ጋር ሆኖ የተዋጋ የትግራይ ህዝብ ኣብ ኢንተርናሽናል ኮሚኒቲ ኤርትራ ሃገደት ኩነ ትኩነ ዝብል ምስ ህዝቢ ኤርትራ መትከላዊ ዝኾነ ቅዋም ወሲዱ ጠጠው ዝበለ ህዝቢ ትግራይ ኤርትራ ሃገር ትሁን ኣትሁን በሚለው ብዓለም ኣቀፍ ደረጃ ከነሱ ጋር ቆሞ ሃገር ትሁን ያለ የትግራይ ህዝብ ን20 ገለን ዓመታት ኣብ ኢትዮጵያ ዝነበረ ፖለቲካዊ ፀገም እናተሸከመ መትከላዊ ዝኾነ ቅዋም ሒዙ ናይ ህዝቢ ኤርትራ ሕቶ ደጊፉ ጠጠው ዝበለ ህዝቢ ትግራይ ለሀያ ዓመት የትግራይ ህዝብ የኤርትራን ትግል ተሸክሞ ደግፎ የቆመ ህዝብ ንናይ አምሓራ ጭቆና ክንመዓራርየካ ምስ አምሓራ ኮይና ክንጭፍጭፈካ ኢና ኢልካ ከአማራ ህዝብ ጋር ለአመራር ጭቆና ሊያስተካክሉን ከአማራ ጋር አሁን እንጨፈጭፋለን የሚሉን ወሲንካ ምእታው ጋዶ እዩ ወስነ መግባት በጣም ይገርማል። እዚዩ ተተሓሳስቦ ይህን ኣስተሳስባ እዩ ተተሓሳስቦ መጥፎን ኣስተሳስባቸው ካብዚ ተሓሳስባ እዚ ዞም ወያነ ወደ አማራ ሲሄድ ደግሞ ወያኔ ነው ዋና ጥላይኹም ወያኔ ከጥፈልኩም ያለ ወያኔ ነው ዋና ጥላታችሁ ብሎ ለአማራ ይነግራቸዋል። አቤት አሁን ወያኔ ጠላቱ መሆኑ ለአማራ ህዝብ መግለጫ ያስፈልገዋል። ተብጻል ምስሌኔ ናይ አምሓራ ትምክሕቲ ዝኾነ ጊዜያዊ ምስሌኔ የአማራ ምስሌኔ ኣምሓራ ጋዜጠኛው ኣምሓራ ጦር መሪኡ ኣምሓራ ጌታቸው ረዳ ኣምሓራ ምናልክ እሺ የአምሓራ ምስሌኔ ትግራይ ውስጥ ያለው ደግሞ የአምሓራ ምስሌኔ ነው። እሺ ቀጥል ዳር ዝበሃል ምስ ኣብይ ተሻሪኹ ዝወግአና ዘሎ ንህዝቢ ትግራይዝኸዶ ዘሎ ክያዶ ከመይ ትዕዞ እንታይ ትዕዝሄድበት ያለ ፀሓይል እዩ ሻዕቢያ እኛን ተጋሮች ለአማራ ጭቆና ኣሳልፎ ሊሰጥ ሊያደላድል ሊያስተካክል የመጣ ነው። ዋይ ጉድ ኣማራ። እሺ እዚ ሓይል እዚ ካብ ትግራይ ይውፃእ እዮም ክብሉ ዘሎ ይሄ ትግራይ ይሄ ሓይል ከትግራይ ይውፃእ ነው ማለት ያለባቸው ተጋሩ እንተኮይኖም ናይ ተጋሩ ስሚዒት ተልይዎም እዚ ሓይል እዚ ተጋሩ ከሆኑ የተጋሩ ስሜት ካላቸው ይሄ ሓይል ይውጣ ብዘይ ውዓል ሕደር ካብ ትግራይ ይውፃእ እዮም ክብሉ ናለ ውሎ ኣዳር መውጣት ኣለበት ማለት ያለባቸው።